ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ እንግዲህ እነዚህ ከኛ ጋር የመጡ ኬንያውያኖች ናቸው። ይህንን ተአምራዊ ቦታ እየጎበኙ ይገኛሉ ማለት ነው። አሁን ደግሞ በጣም የሚገርመው ኢትዮጵያኖች እንግዲህ ሰለሜ ሰለሜ እየቀወጡት ነው። በጣም ደስ ይላሉ። በጣም ደስ ይላል። ሰለሜን እየቀወጡ በጣም ደስ ይላል። እንግዲህ የሀገራችንን ካልቸር የኢትዮጵያን ካልቸር እያስተዋወቁ ይገኛሉ። ያው ነጮች ተወልክለው እንግዲህ እኛን ያዩናል። በጣም ያምራል። ህዝብ ቀላል ህዝብ አይደለም። 40 ሚሊየን ህዝብ ነው ያለው። በጣም ረጅም ነው። በጣም የሚገርም ነው። በጣም ደስ ይላል። አሜዚንግ አሜዚንግ አሜዚንግ። አሁን እንግዲህ እየገባን ነው። በጣም ተአምራዊው ትልቅ የድሮ ሽማምንቶች የድሮ መንግስቶች ይኖሩበት የነበረው በሩ ላይ እየገባን ነው። አሁን ደግሞ ወደ ቀጣዩ እንግዲህ ትልቁ እንገኛለን። እስማ አያልቅም። እንግዲህ ተአምር ነው። በስማ አሁን ይህችን በጣም የሚገርመው ነገር እጅግ በርካታ ብዙ ካልቸር ብዙ ሰዎች አብረው ናቸው። አሁን ለምሳሌ እኛ እሷን እየተከተልን የቲያንስን ሎጎ የያዘች አርማ የያዘች ቲያንስ ግሩፕ የሚል እሷን ነው የምንከተላት። አስጎብኛችን እሷ ናት። ምክንያቱም እኛ ብዙ ሆነን ግን እንጠፋፋለን። ስለዚህ በጣም ብዙ ከአርባ ሚሊየን ህዝብ በላይ ነው አሁን እዚህ የሚገኘው። ለዛ እንዳንጠፋፋ እሷን ነው የምንከተለው። ቃም ሩጫ ነው። ለፉ ለፉ ይመስል አሁን ተፈራ።